بسم آب وولد ومنفس قدوس أهدو واملاك آمين. كلنا متيز كلنا متغزا يا علامات فتاري سرينا استداداري متهون اغزابير هوي يهنن كان ياجن بسلطاناتشن አክማችን መከታችን ኃይላችን አንተ ስለሆንክ ተላቁን ስምህን እናመሰግናለን። ለተፈልገን የወጣው ከሰማይ ወደ ምድር ወረርከው የኛን ስጋ ለብሰ ዘመዳችን የሆንከው ከመሬት በታች ተፈረደበትን ከመናብርትና ከስልጣናት ከጋይስት በላይ ከፍ አድርገ ስጋችንን ያከበርከው የዘላለም ዘመዳችን ሆይ እናመሰግናለን። ናገኛለን ብለን ያላሰብነውን በቸርነት ህይወትን ስለሰጠህን ትንሳኤ ልቦናን ስላደልከን በቃል ስለቀሰቀስከን አንተን እንሰማህ ዘንድም እድል ስለሰጠህን ብዙ የሰሙ ጆሮቻችን ቃልን ሰምተው እንዲቀደሱ ብዙ ያዩ አይኖቻችን ታምራትን አይተው እንዲደነቁ ስላደረከን እናመሰግናለን። ሰላማችን ይሁን ከእግዚአብሔር ልባችን ሲከዳን መልሰ ገንዘብ ይመታደርግልን حسابات سيشفت بنا يزواجو بلي يمتاكو من فكاداتشن بيت سبروس يوت أبن دغن عمل لسه لنساه يمتابكان عانتا سلحونك ينفساتشن نقوسوين نامساقنا هلن يتدقفنه اكزيابهير يمات تسبرو يتتقللنه اكزيابهير صحي يمات تاسمتاو زناب يمات تاسنكاو يتمشقنه اكزيابهير የጠላት መሳሪያ ድልም አይነሳ የሁሉ ጊዜ ታማኝ የሁሉ ጊዜ ህይወት የሁሉ ጊዜ ረፍት እግዚአብሔር ሆይ እናመሰግናለን። ተላላውን ልባችንን ስላሳወከው ለኛውን ልባችንን ዘንበል ስላደረከው አመጸኛውን ልባችንን ለክብር ስላሰገድከው ካንተ ውጪ የነበረውን አሳባችንን ቀዝፈ ወደ መስመር ወደ ዘላለም አቅጣጫ ስለመራኸው በእውነት እናመሰግናለን። ከሰማዩ ወደ በላይ ደርሰ የምትጠብቀን ወደ ዘላለም ልፍኝ ወደ አንዱ መቅደስና ወደ ክብር አዳራሽ የምትሰበስበን ፍትህን ጥጋብ ቃልህን እርካታ አድርገ ለዘላለም የምታኖረን የማይለመደውን ታውቆ የማይፈጽመውን ማንነትህንና ጠባይህን ባህሪህንና አኗኗርህን እያደነቀን እንድንኖር የዘላለም ግብዣ ስላለብን በእውነት እናመሰግናለን። ፈዋሻችን እግዚአብሔር ሆይ سنአለክስን ባችንን ያበስክ سنሰበር ይጠገንከን سنቆስል ይፈወስከን سنደክም ያበረታህን አንተ ስለሆንክና መሰግነሃለን። ዘባራውን ቀናችንን ገጥሞ ያሻገርከን ተራራ የሆነብን ነገር ደልድለ ሜዳ ስላደረክልን ማን ይሞላዋል ያለውን ነገር በሰማያዊውና በምድራዊው በረከት ስለሞላሃለን አዎ እጅግ ተመስገን። በዚህ ቀን በመከራ ውስጥ ስለሚያልፉ ወገኖቻችን በሰቆቃ ውስጥም ስለሚሸበሩ ዘመዶቻችን አቤቱ ሆይ ዘንበል ብለህ በአይነ ምሕረት እንድትመለከታቸው በጆሮችህም እንድትሰማቸው በነዛ በቆሰሉ እጆች እንድትዳስሳቸው እንማጸናሃለን። ማጥፋት ስትችል ማዳን የምትወድ እግዚአብሔር ሆይ ይሄ ምሽት በሽተኞች የሚፈወሱበት ሰባራዎች የሚጠገኑበት የመንፈስ ቁስለኞች ፈውስ የሚያገኙበት የወደቁ ትንሳኤ ስጋ ትንሳኤ ነፍስ የሚያገኙበት የተፈው የሚመለሱበት የተጨካከኑ እንደገና ይቅር የሚባባሉበት ምሽት እንዲሆን አዎ ጌታ ሆይ እንለምናሃለን። አንተ ሩህሩህ አምላክ ተለማኝ ጌታ የፍቅር አባት ጸሎትን የምትሰማ ጥብቅ ወዳጅ የለመነህን ሰው ማንነት የማታይ በክብርህና በጌትነት ግን መልስ የምትሰጥነህና በእውነትና መሰግነሃለን። እንዳንተ ያለ የሚምር የሚራራ ከእናት ይልቅ የሚያዝን አንጀቱ የሚንሰፈሰፍ ማንም የለም። የተወደድክ ጌታ እግዚአብሔር ሆይ ለመማርና ይቅር ለማለት ምክንያት ስለምትፈልግ በፊት ደግሞ ስለሚጮሁት ቅዱሳን ለሚያቀርቡት ለመና ሁሉ ደግሞ ይቅር የምትል የምትመር ኃጢአተኞችን ከጥፋት መስጠምና ከመውደቅ የምታድን እግዚአብሔር በእውነት እናመሰግናለን።
أنت يتوتان أملاك بسلوت لمي ماتسان ودجيم متكفت باچو نفس سوس لو قل لمي لمنو ملسيم متسات وداجو چلا لما ساكك حتياتي نيو چنين متتاقس يسلوتي نيو چنم سلو السمتة يدنززو تنين متانكا يودكو تنين متانسا يتفو تنين متملس البوناچو نين مترار أملاكنا سلزيهم منا مسقنا هلا مدرات چنم بمهرته يسول جو چنم بأي كرتان دت قبين يباريو چنم زمن بفيتن دت بارك عبيتو نتايق أهلا يسات أهنن بقونا غر هلو عصنا هلا دان تبارو چنن دم ياغل قلو كدوسان من قدات چنن يكننا يفكرن ديهن لمن هلا كيتا اقزيا بير هوي بفيت بقو من قزي بسالو تندن ناس سبات شوي تايقونن اندت تاسب لن عقل قلو تات چنن بتلاي يمن قريا قزو تنم بسماياوينا بمدراوي بركت اندت تاسب لن للباتشو سلام لبيتاتشو بركت لقواداتشو انفوس اندتلك عبيتون للمن هالن باندو لجي مقيتاتشن با يسوس كرسوس برسو يالك برسال لان تيق بحال كرسو غارا كمنفس قدوسم غارا تككلم يهون زاريم زوترم لزلالم آمين. بسم الله ووالد ومنفس قدوس أهدو واملاك آمين. قدوس أباتوي أنت مر بدا وداج أنت برهان نقاقاري أنت كاتلو وركاتا أنت يوائيو متقيانا زيابي هيري زمنات أملاكوي قننا يتي يمات تكرب تاريكنات أنت يمات تتقاقا دمنات أنت قطر يمات تتساسر زيابي هربونات فكره براس فكر لاي سلة مسرطة نامسقنا هلن كتملكتنو إليك يتملكتكو كسمانو إليك يسمحو بزونو عبيتو بوكت غردة بماستوالي شفن إزاري سوسلالكن لباوي مسكانا ناكرب الله هلن إنياهو اللي كزيان نادمتهم أنت قل لما ناتشنن ጮህታችንን ተሰማለ ጌታ ሆይ ወደ ልባል ቀረብንም አንተ ግን ለልባችን ቀርበት እናገራለህ አምላክ ሆይ እናመሰግናለን ይሁሉ ያደረክልን እኛ ማነን ቸርነትና ምረት በሕይወት ዘመናችን ከኛ ጋራ ስለሆኑ ከእናታችን ማይጸን ጀምሮ እስከዚህ ድረስ በልዩ ስለተንከባከብከን አለማወቃችን በእውቀት ህፃንነታችን በሽምግልና እስኪለወጥ ድረስ የተንከባከብከን በእውነት የምትረዳን የምትረዳን እግዚአብሔር ሆይ ምስጋና እናቀርብልሃለን እኛ መለመን አንወድም እንሰለቻለን ጧትና ማታ ግን ደጅ ስንጠና አይዟችሁ የምትለን የምትወዳጀን እግዚአብሔር በሰማይና በምድር ምስጋና እናቀርብልሃለን በጮህት ጉሮሯችን እንዳይሰልል بلمنا بزاتن بكا بيسا تسفان دان نكر سلم التملس اللن نكر باريوش كلب نام سقن هلن واتمدوني يسبرك أشكلاوني يادكك انكفاتوني يانسا غاري تاون قلل بلي يالك منقر سلم متستن في توراريتشن زيابير خوين نام سقن هلن باريوش ينمند التردا ለክብረ የምንቆም ሰራዊቶች እንድንሆን እባክህ እርዳን የምድር ዘመናችንን ካንተ ጋር በሰላም አስፈጽምልን አንተን ለሚያምኑ ሁሉ የማትጨልም ብርሃን የምትጠልል መቅደስ ነህ የምስጋናው ባለቤት የውዳሴው ጌታ የቅኔው ወራሽ አንተ እግዚአብሔር ነህና በዘመናችን ሁሉ የማይገባንን ህይወትና ህልውና ስለሰጠህን እጅግ እናመሰግናለን አምላኬ ሆይ እኔ ሳዝበት አረከውምና በሐሳቤ አንተ አስብበት ባንደበቴ አንተ ተናገርበት በሰውነቴ አንተ ዘዝበት የክፋት ተራ እንዲያበቃ መክሰፍትና ደንዳና ልብ እንዲወገድ አቤቱ ሆይ ለምንሃለሁ ችግሬን የምታውቅልኝ ሐሳቤን የምትረዳልኝ ወደካማው ጎኔ የምትደግፈኝ በእንባዬ ራስ አይኖቼን የምታደርግልኝ ለምርኮ የተዘረጋውን እጄን ከሽንፈት የምትሰበስብልኝ
በቃስል ገናሜ የምትለኝ ወደቀ ጠፋ ስባል የምታለመልመኝ አንተ ጌታዬና አንተ ማይረጌና አንተ መልኬና በተዘጋው ዘመን በሬ አንተነ በፍቅር ውስጥ ሰውረኝ ከማያቸው ሰዎችና ሁኔታዎች ይልቅ አንተ ጎልተታይኝ አምላኪ ሆይ ያሰብኩት ሳይሆን ያላሰብኩት ይሆነ ነውና ፈቃድህን አስተምረኝ ኃይል የሌለኝ እንደካማ እንደምን ወደድከኝ የጽድቅ ደም ግባቴ የተበላሸውን እንደምን አየኸኝ መድከም ልማዴ የሆነውን እንደምን ተሸከምከኝ የሁልጊዜ ስሁቱን በሁልጊዜ ቅንነት እንዴት ተቀበልከኝ ስለማይነገር ስጦታ ስለማያልቅ ይቅርታ ስለማይጨረስ ቸርነት ስለማይለመድ ጠባያት ስለማይበርድ ፍቅር ስለማይታጣለውና ስለማይሰወር ራእይ ለዘላለም ተመስገን የዘላለም ቅዱስ እግዚአብሔር ሆይ የጎህ መቅደድ የጨለማ ሽንፈት የፀሐይ ሙቀት የከዋክብት ብዛት የደመናት ቁልል የነፋሻው አየር መርመስመስ አንተን የሚያመልክ ፍቅርህ ከሽቱ የሚያውድ ድምፅህ ከዜማ የሚወደድ የቤቴ ማገር የኑሮዬ መሠረት የጥሜ እርካታ ስም እግዚአብሔር የሆነ አንተን ብቻ አመልካለሁ። ስም ለሌለኝ ስም ሰጠ ክርስቲያን አልከኝ ታሪክ ለሌለኝ ታሪክህን ጻፍክልኝ ብቃት ለሌለኝ ብቃት ሆንከኝ ለማቆስልህ ለኔ በመንፈቅ ሳይሆን በመቸር አሸነፍከኝ መሳሪያ ዓለም ሞክራ የማታውቀው ቸርነት ነውና ጌታዬ መድኃኔ ዓለም ሆይ ምስጋና አቀርብልሃለሁ። የምድረ በዳው ጓደኛዬ ያለቱ ሃይ ቀን የማያደፈርስ ኩል ምንጭ አምላኬ ፈጣሪ ሆይ በሰው ሀገር ተቀበለ ሀገር ያላመርከኝ በሀገሬ ብቻኛ ሰሆን የከበብከኝ አንተ አይደለህምን ምን ላርግልህ ደሃኔ ምን ልስጥ ከኔ ምን ትሻለህ የምሰጥህ አጣሁኝ ሰማይ ምድር የኔ ቢሆንና ብሰጥህ እኔ ለወደድክበት ለአንዱ ሰዓት ፍቅርህ ዋጋ ይሆንም አንተ እኔን እንደወደድከኝ በምታውቀው ልክ ተመስገን። ባንዱ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽህላንተ ይገባሃል ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሌሊት በሌለበት ቀን በማይጨልም ብርሃን በማይናወጥ መንግስት በዘላለም ምህረት የምትኖር የክብር አምላክ እግዚአብሔር ምስጋና ለታላቅነት እናቀርብልሃለን። የማይገባንን ህይወትና ህልውና ስለሰጠህን ጌታ ሆይ እጅግ ተመስገን። እኛ እጅግ ደካሞች ስትንፋሳችን በአፍንጫችን ላይ ያለች ለመጨለም የምንቸኩል ከሸክላ ይልቅ የሳሳ ህይወት የያዝን ሰዎች ነን። አንተ ግን በይቅርታ ብዛት እየተንከባከብከን እየጠበቅከን እየመራህ እየደገፍከን እያጸናህ እያጽናናህ እዚህ ስላደረስከን ጌታ ሆይ አሁንም እናመሰግንሃለን። ሁሉን የምትይዝ ጌታ ሆይ እኛ ጥላቻም ፍቅርም ያውከናል እኛ ንፍገትም ያውከናል ቸርነት ሲደረግልንም ያውከናል ያጠራጥረናል። የዘመናት ቅዱስ እግዚአብሔር ሆይ እኛ ደጉንም ክፉንም ለመሸከም አቅም የሌለን ባሪያዎችህን ዛሬም በቃል ስለምትሰራን እናመሰግንሃለን። እኛን ሊጦዎችን ቅዱሳን መላእክትን ስለሰጠህን እኛን ዘመድ አልባዎችን ቅዱሳን ጻድቃንን ወዳጅ ስለሰጠህን በእውነት እናመሰግንሃለን። የተወደድክ ጌታ እግዚአብሔር ሆይ ገና የሚጠብቀን የዘላለም መንግስት ገና የሚጠብቀን የዘላለም ቤት በሰማይ ስላለን በምድር ላይ ያለው አላፊ ጊዜያዊ ቤት መቆያ የስደተኛ ጣቢያ ስለሆነ
ይህንንም ተስፋ ጌታ ሆይ በሚያልፈው ህልውና የማያልፈውን ተስፋ በውስጣችን ስላሰረስክ እናመሰግናለን። ከብረህ የምታከብር አምላክ ሆይ በቅድስና አቀድሰን በንጽህና አማንሳን በአባትነት ፍቅር ማጽናናን ጠንካሮች አንተንም ለማምለክ የቆረጥን ሰዎች ከሰው ሁሉ ጋር በሰላም ለመኖር ደግሞ መንፈሳዊ ጥበብና ክህሎት የተላበሰ ልጆች አድርገን ከምታንገላታው ዓለም የመከራ ዋይ ካለበት ምድር ባሪያዎችህን በሚያጽናና በሚፈውስ በሚያድን መረጋጋት በሚሰጥ ቃል ስለጠራህን እናመሰግናለን። ደህንነታችንን ለመፈጸም ብርቱ ገድል የተጋደልህ የታመምክልን የቆሰልክልን የሞትክልን መድኃኔዓለም ኢየሱስ ክርስቶስ ሆይ ምስጋና ለአንተ እናቀርብልሃለን። እኛ አንተን ሳይሆን ደስታችን የምናመልክ የፍስሐ አሳዳጆች ነን። አንተ ጌታችን ሆይ ዘውትር ወደ ህልውና ወደ ማንነት ስለምትስበን እናውቅ ዘንድ ደግሞ የምትታገሰን ጌታ ሆይ አሁንም ከልባችን እናመሰግናለን። የተወደድከ አምላካችን ሆይ የሚፈትኑ ቀኖች ብዙ ዘመን አቅልለውናል። ለሚያልፍ ቀንም የማያልፍ ንግግር እየተናገርን ህሊናችንን ወዳጆቻችንን ከስረናል። የዘመናት ቅዱስ እግዚአብሔር ሆይ እንደ ቸርነትህ ይቅር በለን። ስጋችንን ደስ እናሰኘው ዘንድ አንተን ለማሳዘን ጨክነናል። ሰው ከሚቀየም እግዚአብሔር ይቀየም ብለን ዘምተናል። ስንመለስ ግን ጸጸት፣ ባዶነት፣ የህሊና ሙትነት፣ ድካም፣ ዝለት ብቻ ነው የተረፈን። አቤቱ አሁንም ይቅር በለን። ወደ ቤትህ እንመጣ ዘንድ ስለ ደከሙልን አገልጋዮችህ እናመሰግንሃለን። እነርሱንም በብዙ ጸጋ እንድትጠብቃቸው በቤትህ በአደባባይ እንድታጸናቸው እንለምንሃለን። በፊትህ የቆሙልንን የጸለዩልንን እንባ አፍስሰው ስለ እኛ የተጨነቁልንን ሁሉ በሰማይና በምድር በረከት ባርካቸው። ጌታ ሆይ አሁንም አንተን ለማወቅ እንዳይደክመን ዘውትር አንተን የማወቅ ናፍቆትና ረሃብ በውስጣችን እንድታስቀምጥ እንጠይቀሃለን። የመለወጥ ኃይላችን አንተ ነህና ህሊናችንን፣ አንደበታችንን፣ ተግባራችንን ሁሉ አንተ እንደምትፈቅደው አድርገህ እንድትለውጡ አቤቱ ሆይ እንማልድሃለን። ጊዜውን ተረከብ፣ ስፍራውን እዘዝበት፣ አንደበታችንን ልቦናችን ሁሉ አንተ ንገስበት። እኔ ማምነ ክርስቶስ ሆይ ዘር፣ ጎሳ፣ ቀለም የማትለይ ሁለንተና በፍቅር ደም የተጥለቀለቀ በፍቅር የቆሰልክ ደምግባትህና ውበትህ ደም የጎረፈበት በደም የተረጨ በደም የታተመና በክቡር ደም ፈሳሽነትም ለአባትህ ሰዎችን ሁሉ ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝቡም ሁሉ የዋጀ ጌታ ሆይ አንተ ሕያው ፍቅር ነህ። ይህ ፍቅር ደግሞ ዘር፣ ጎሳ፣ ቀለም፣ ዜግነት ሳይል ሁሉንም በእኩልነት የሚያፈቅር ሁሉን የሚማርክ መለኮታዊ ወንዝ ነውና ጌታ ሆይ እጅግ እናመሰግንሃለን። የዘላለም ቅዱስ እግዚአብሔር ሆይ አንተ የሌለህበት ሀብት ልክ እንዳገተተ አውሬ ያስፈራል። አንተ የሌለህበት ትዳር ሆድን ብቻ የሚሞላ እንጂ ህሊናን አይሞላም። ሮም ተበልቶ እንዳለቀ አጥንት ወይም የበቆሎ ኮረኮንዳ ብናገላብጠው ለትጋብ የሚሆን አንድም ነገር የለውም። ጌታ ሆይ ያለ አንተ የተደሰቱ እያረሩ ይስቃሉ። ያለ አንተ ያዘኑ መጽናናት አያገኙም። ያለ አንተ የተመራመሩ የተማሩ ባለጌዎች ይሆናሉ። አዎ የሰው ልጅ የኑሮ ማትረፊያው የሰላሙ መሠረት የእርካታው ምንጭ አንተ እግዚአብሔር ነህና ለእናቶቻችን መልካም ገበያ ገበየነ መድኃኔዓለምን ያለነ መልካም ገበያ ገበየነ አማኑኤልን ያለነ ብለን እናመሰግንሃለን። ክብር ላንተ ይሁን። በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ስለ ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሁን ዛሬም ዘወትርም ለዘላለሙ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይቅርታይ ዙፋን ጌታ የሆነ በመማርም ሰውንም በማፍቀርም የታወቀ ጌታ ባህሪ የማይለወጥ የዘላለም ቅዱስ የጸናው ማንነት አጽንቶን ዛሬ ስለደረስከን እናመሰግናለን። በሚዋዥቀው ሥጋ በሚነዋወጸው ዓለም ግርግርታ ባለበት ኑሮ ፍርሃት ባጠላበት ዘመን ላይ አንተ ግን የማትናወጥ መሠረት የዓለቱ ቤት ነህና ክብር ምስጋና ላንተ ይሁን። ሁሉን የምትይዝ አምላካችን ሆይ ስሜታችንን የምንቆጣጠርብህ ምኞታችንን ድል የምንነሳብህ አንደበታችንን የምንገዛብህ ጉልበታችንን ላንተ የምናስገዛብህ አቅማችን ከሚያሳድደን ጠላት ከሚከሰን ህሊና ከሚያረካክሰንም ዓለም መሸሻችን መጠጊያችን የደህንነት ቀንዳችን አንተ ስለሆንክ እናመሰግንሃለን። አንተን ያለውን ከብርቱ ጠላት ታድነዋለህ፣ የተማጸነህንም ከሞት ትጋርደዋለህ፣ ወደ አንተ የመጣውን ላታወጣ ታስገባዋለህ። በእውነት እግዚአብሔር ሆይ ተመስገን። መታመኛ ሁሉ ያሳፍራል፣ የተጠጉት ሁሉ ይገፈትራል፣ የተማጸኑት ሁሉ አሳልፎ ይሰጣል። አንተ ግን ጌታ ሆይ ጽኑ አንባ ነህ፣ መኖሪያ ነህ፣ የዘላለምም ቤት ነህ። ስለዚህ እናመሰግንሃለን። የተሰማራንብህ መስካችን ሕይወት ሰፊ የመለኮት ቀመር መሆኗን ያየንብህ አምላካችን ሆይ ሰፊ አዳራሻችን ስለሆንክ አሁንም እናመሰግንሃለን። ከጠበብንበት ነገር ከተጨነቅንበትም ነገር ሁሉም ነገር ድግግሞሽ ከመሰለን ነገር ወጣ ያደረከን አንባ መጠጊያችን ሆይ ሥጋችን ሲቆስል አከምከው፣ ነፍሳችን ስትበድል አነጻሃት፣ መንፈሳችን ሲጎሳቆል አነሳኸው። በእውነት ላንተ ምስጋና እናቀርብልሃለን። የተማመንብህ ረዳታችን ሆይ አንተን አምነን አናፍርምና አንተም ያመኑህን አሳፈርክ ተብሎ አልተጻፈምና በእውነት እናመሰግንሃለን። ጌታ ሆይ እንደ ጽድቃችን ክፈለን አንልህም፣ እንደ ምሕረትህ እንድታስበን እንደ መልካምነታችን ክፈለን አንልህም። በደም ዋጋ ከፍ እንድታደርገን ግን አቤቱ እንማጸናሃለን። ቃልህ የነጠረ እግዚአብሔር በዘመናት የተፈተነው ቃልህ ዛሬም ሳይደክመው ወደ ጽዮን ተራራ ወደ ንጉሥ ከተማ ወደማያልፈው ዓለም እየመራን ስለሆነ እናመሰግንሃለን። ዛሬም ነፍሳችንን ምርኮ አድርገህ እንድትሰጠን ሐሳባችንን ለመግዛት ምኞታችንን ለመቆጣጠር እንድታበቃን አቤቱ ተማጸነ። ድንኳንህን እንድትባርክ ቤትህን እንድትቀድስ አገልጋዮችህን እንድታጸና አንተም ብለው የመጡትን ሁሉ በእቅፍ በረከት እንድትመልስ እንጠይቃለን። ጌታ ሆይ ከአንተ ጋር ኅብረት እናደርግ ዘንድ የዘመንም የአቅምም የታሪክም እኩዮች አይደለንም። አንተ ትልቅ አምላክ ስትሆን ታናሽነታችንን ስላከበርከው እናመሰግንሃለን። ከብዙ እንቅልፍ በኋላ ነቅተን ከብዙ ዘመን በኋላ ባነን ጌታ ሆይ ተመስገን ብንልህም ሥራህን በጨረፍታ ብናይም እንደ ሰማይ ሰሌዳ እንደ ምድር ዝርጋታ ሥራህን ማየት አቅቶን ትንሽ ጠብታዋን እንኳን ለማየት ብንሞክርም ጌታ ሆይ በዚህ ሁሉ ውስጥ ግን የእምነታችንን የምግባራችንን የምስጋናችንን ድህነት አላየኸው። ሁሉን የምትችል አምላክ እግዚአብሔር ሆይ ይገባችኋል ብለህ ስለሰጠን ስለዚህ እስትንፋስ ስለዚህ ቀን እናመሰግንሃለን። መንግሥት ያንተ የሆነ አምላካችን ሆይ አንተ መታወቂያችን ነህ፣ አንተ መኖሪያ ፈቃዳችን ነህ፣ አንተ በጀታችን ነህ፣ አንተ ደሞዛችን ነህ፣ አንተ ጡረታችን ነህ፣ አንተ ጠዋሪ ልጃችን ነህ። ምስጋና ለስም ይሁን። መብትንም ያገኘነው አንተ ጋር ነው፣ ያውም የልጅነት ነፃነትም ያገኘነው አንተ ጋር ነው፣ ያውም የነፍስን ክብርንም ያገኘነው አንተ ጋር ነው፣ ያውም የዘላለሙን ሁሉ ሲገኝብህ እኛ ግን ከፍጡር ስለከጀልን ይቅርታ አድርግልን። ሁሉ ሲገኝብህ ዓይኖቻችን ወደ ሌላ ስላማተሩ ይቅርታ አድርግላቸው። ጌታ ሆይ ዞረን ዞረን
أنت قارنو يعرفنو أنت قارا قوزو عالم قارا زورتنو يالو يدقق موشيوتنو يالو ملسو منورنو يالو سوسانينتنو يالو إيات اللو تمواجهكنو يالو ولوني متيز جيتا هوي يك أنيون من غير سلاسا يهن يمين وربتن كتما يسيون انترارا يتعلقون نبوس كتما سلاسا يهن نامسقن هلن قوزو جمرانال جيتا هوي ندمن نجرسو بانتن نامنا لن كقبس وطنال جيتا هوي كنان ندمن درس بانتن نامنا لن يادان انشرنتي بارك سوو تشلو عدراشاتشن سياسسو زيابير هونون دي كن أبيتون لمن حلن سوو تشلو من دنو يالا تشبلو سياتينون نسوما يالا تشو من فسك الدوسنو وندي بال أبيتو هوي فسوم يمنت نواريو تشادرغن كراساتشن تشارسنال بانتا لمن ورغن تسفارغنال جيتا هوي بمين نور بز زمنان قد عقدون بمين نور بز زمن نيمن نورو مسكانا لسميهون مرات بزوي هنا سوهم بموداري تاووك اكزيابي هير كبير مسكانا لتالاكنتن ناكر باللهالن ينواتشن عداش يهزناتشن دراشانتنا ولو سي تفايم متقين ولو نسن نكسر يمنا ترف مالكشاتشن متماميناتشن علن يمن لهالين تاتشن يتهو يانتنا هننا نامسقن هالن كالباتشن إليك لباتشن يهونك كهيوتاتشن إليك هيوتاتشن يهونك كميكربون إليك يكربكن يتهو داد جهن اكزاوير هوي دقمن دقاقمن نامسقن هالن عبيتو سلسمي يكرن دتلن سلام عدانهم كنيا غاران دتهون العالم هلو يمرت فيتن دتملس بمتنا بچنكت ياللوني سوزر نتاسرف عبيتون لمن حلن يسولج كافري جنبها وانتنا من اچلال بلنو يتاهو يين هلو قواتن يين هلو فتنان مكرا عبيتو يلك اكو بدلاچن بزو بيهن مرارال عطاتاچن قدب باينوروم قدب يليلو يكرتا كنيا غارايهون يتزاقو دجوچن ناغروچن دي كفتو يسول جوچم كفراتنا كچن كتن دي دنو وتم دقمو كالكاياتو ينغو ما للالنا بانتان دي كسس يمهرتنا يفوس زمنن دي كربابي توهي نماتسن هلا سلا چارنة تهرارالن يكرم بلن يممچاكن كربالنا هلو ملكتي تايال عبيتو جيتا هوي هين عالم كتعارن للتصرفون نمال دهلن وسانا سفي هونك جيتا مسغانا دمبري ليلو نبوساتشن املاكنت كتنت جمرون دابرا يمينور امتاتنا تاريكن زمناتن يمتقوتاتر يهولو جيتا يهولو عالينتا يهولو متقليا يهولو مدبكيا زيابير هوي مسغانا ناكرب اللهلن راساتشنن بتلانو جيزي راساتشنن كراساتشن يلك سلاو الدركو سووچ بغفون جيزي سلا تقبلكن انباچن بفسسه گیزی بئنزا بقسلو تجوچ سلداسسکن گیتا ہوئی نامسگن ہلن یہ زمن مون عبد یہ گیزی سکار انداسدنگتن اسقدمہ سللگرکن انکوانم ساتنگرن نگرہنم یمندنگت یمنربتبت لجوچہن بزی بمچرشاو زمن بقال سلارگاگہن نامسگن ہلن دگنا لنفرا ندغنا لباچنن لنكتكتا سالفن لنساتن نشلالن ايتا هوي ياهونن بمايتا كتورنينتهن ممهرنتن دتابرتان انطيقهالن بالن بزمن يتصافو بچا يدلم بقال يتنغرو هولو درسو انيا هولاچن ممطاتن بنزنغاوم انيا غنا نغرو سلاماترف بچا اغبتو ولو سلامسام بچا كنا يسلطان ماما لا يوتن سلام أكبر بچان ناس بالن كتا هوي ممتعتن عند الناس بردان بامانو إيل سم بتوقعكم بفسسو دم بنت مالي بسم آب ووالد
ومنفس قدوس أهدو واملاك آمين يعلمات فتاري يقزاتو جاستا داداري يزمنات كماري أجاي لله يمي مسله دنبر يمي كدادره وكاتي لله والليقزي يمتاس بلن تنجيتان اسكننا كيمات تامنن زيابهير ونت نامسكن هلن تبيا كمي هون سو غارا انت هيالو املاك كبري لش كو هونو سو غارا انت يي كبر راس مواش كو هونو سو غارا انت يي هيوت منج هبرت لتادرك سلو درك بونت نامسكن هلن اندانس تگروچاچنن ود قني مرا نواچن فسون دايكر حزناچن ياراك نفساچن اندات تفا بمسكله بدمه واغا يغزحت كيتا اغزابير هوي بونتنا مسجن هلن حسابهن حساباتشن ليغا مقمو ايشلم اكداتشن باكدفيت منانيا ناكنتونو نيا لراساتشن كمن ناسبو انت لنيا يمتاسبو لول بروك قرومنو ابيتو هوي سلكناو حسابه سلزلالة مكده متاتف سلالي لبت منغدنا مسجن هلن يزلالم كدوس اغزابير هوي يالك اللي ساند جزي سلو دركن ودهنم سلك الره كبر لان تيهون ده تلباب من شرات تتولب باچن فيت يانت تامان ينت بابي تسلان ورن كبرنا مسكانا كلب باچن سكاري عام لان تيهون چرنت بزونو يچركن بزونو يسبر كلن بزونو واغاچن ماجتاچن مانتنا دبك يا غرسكن مانتنا يسطهون يشركون يماتاور انتنا يزمنات قدوس اغزابير هوي كبر مسكانا لانته يكون ابيتو هوي كنفروچاچن زاري وغي رساچو ملاساچنم لانته مسكانا تفتا قال كله يمسكانا دمسم كاندبتاچن يفسس لادركلن چرنت لبزالن مهرت جيتا هوي يالمتاكتنا مسجن هلن رداتاچن انتنا كتغدادرن كزاتبن كوروربن كميغفان كميغفان منوراچن ككبره هولي متادنن انت سلهونك كبر لانت يهون جيتا هوي دهاننا يدهدغوش لجوشنن مسكيننا اسكنغا يميوني قاطرنو منم نغري ليلن سووشنن انت جن جمجابي تاچن انت جن غوتراچن بونتنا مسجن هلن تسفاچن انت سلهونك كلن چرسن متنال جيتا هوي مسكانا لانت يهون كلو يگني بحالنا انافرم تسفاچنن زاري بانت بچا اندتاصنو انت لايم اندصنا اندي كرن تيقهلن بملكام سلاسبكن بسلطانه ككفوا غان انت قرانينت نصا سلاوتاهن كموت تنست باريوچ لزرك سلابكان نيا راساچن يقرلن لو يالچالنون يراساچنن سيتت يقر يالك كهليناچن قدما مرات يستهن اغزابير بهيكرتا همصنونت كساشاچنن ياسافر كبرتو اباتاچن اغزابير هوي مسكانا لانت يهون يمننا صابه يمنارغبه هيوت فويتان النارفتن يمناغني به ملكامو منچاچن سلهونك نامسكن هلن توداج اغزابير هوي ياغنيهن سفرا انيا لراساچن انكون سنناغرو يمنافربت لسوچيم لماسردات يمنسككبت چو ياله برها يمياغوبتو واشا قشاشا يمولابس سفرا موت ياتلابت مندر دستا يراقو كوناني موتي تاوجبت هاغرنا غزات نبر ابيتو هوي ساتصيف ترت كريستيان سلالكن كوركت انست بالت لاي سلاكمكن كفون النارقوس لبساچن انغفه قدوس كيت سلادركلن انا مسكن هلن دبرت تالاكنت زاري ببيتاچن اندتغبا انلمن هلن انت لماستناغد يمي بقا بيتيلنم او جيتا هوي بيتاچن لسو سيتايي قومه بفيت جن يفرس اندهونه انت تاوقاله ዋዳችንም ለሰው የምናሳየው አይደለም ብዙ ሸለቆና ጉርለት አለበት የኛ ሩጫና የሰዎች ስጦታ የሚሞላው አይደለም የዘመናት ቅዱስ እግዚአብሔር ሆይ
እባክህ በቤታችን ግባ የማትታዘበው በቤታችን ግባ አይተ የማታሳይብን አምላክ በቤታችን ግባ ሰባራውን ጠጋኝ በቤታችን ግባ ሸለቆን የምትሞላ በቤታችን ግባ የዘመናት ቅዱስ እግዚአብሔር ሆይ ሕይወታችንን አስተካክለው ለሌላው እረፍት እንጂ ሁከት እንዳንሆን በጸጋ አግዘን የሚያስደንቅ ነገርን በሕይወታችን በታሪካችን እጅን በአፍ ላይ የሚያስጭን ከመናገር በላይ የሆነን ትንግርት በአገልግሎታችን አንተ ፈጽመሃልና እናመሰግንሃለን። ከድቅድቁ ጨለማ አውጥተህ ወደማይነገር ብርሃን ስላፈለስከን ቦታችንን ሰርዘ ሕይወትን ስለጻፍክልን መኖራችን በሚቆረቁራቸው መካከል የመኖር ፈቃድ የሰጠህን እግዚአብሔር ክብር ምስጋና ላንተ ይሁን። ጨለማችንን ያበራህ በብርሃንም ያስጌጥከን መልካሙን መንገድ ያሳየህን ከኔ ጋር ኑሩ ብለህ በትከሻ የተሸከምከን ቁስለኞቹን እኛን ሳትጸየፍ ያከምከን ሰባራዎቹን እኛን አባብለህ የጠገንከን በእውነት እናመሰግንሃለን። በትር ምርኩስ ስለሆነን በትር ጠላትን ማባረሪያ ስለሆነን ስለ ቃልህ ተመስገን። በአእምሯችን ሽው የሚለውን የጥርጣሬ ነፋስ ሁሉ በቃል እየገሰጽክ የጠላትን ማሾክሾክ ሁሉ በክብር ድል እየነሳ እውነትና ዘላለም የሆነውን ቃልህን እያስጨበጥክ የዛሬ ሰው ስላልከን አሁንም እናመሰግንሃለን። እኛስ ጌታ ሆይ ከውድቀት በቀር የምንጠቅሰው ምንም ታሪክ የሌለን ጠዋት ለማታ የምንበላሽ ማታ ለጠዋት የሚያገረሽብን አምነን ጀምረን ክደን የምንውል ሰዎች ነን። በጸሎት ከፍተነው በምሬት ቀኑን የምንጨርስ ሰዎች ነን። አንተ ግን አቤቱ ሆይ ከእኛ ጋር ጉዳይ ስላለ ተመስገን። ጌታ እግዚአብሔር ሆይ አገልጋይ ከሆንን ጊዜ አንስቶ ሞተናል። የዓለም ጥራጊና ጉድፍ መታያ ሆነናል። እንደ ጥራጊ ወደ ደጅ እንገፋለን፣ እንደ ጉድፍ መታያም ክፉ ስም እንቀበላለን። ብዙ ዱዳዎች ቋንቋ ይለማመዱብናል፣ አፍ ያልፈቱ እኛም በመስደብ አፍ ይፈቱብናል። ራሳቸውን በማይገዙ ሰዎች ኃጢአተኞችና ወንጀለኞች ተብለን እንከሰሳለን። ሞተናልና ስድብና ነቀፋን ስደትና መከራን አንሰቀቅም። ለአንተ መስቀል ያሸከመች ዓለም እኛ ከአባት ትደርብልንምና የጸናኸውን አንተን አይተን እንድንጸና መንፈስህን ላክልን። ሰውን የምትወድ ጌታ ሆይ ይህንን የሚሰሙትን ሕይወታቸውን፣ ልባቸውን፣ ጓዳቸውን ባርክ። ለእኛ መልካም ያደረጉትን በስምህ የተቀበሉንን ሁሉ አትርሳ። ለቤትህ ለአገልግሎት ያሰቡትን ሁሉ በሰማያዊና በምድራዊ በረከትህ አቤቱ ባርካቸው። አገልጋዮችን እንዳይራቡ እንዳይጠሙ ያዘኑትን እንደ ሰራብቷ መበለት እንደ ሱናማዊቷ ሴት አገልጋዮች የተጨነቁትን ሁሉ ጌታ ሆይ ሞትን በሕይወት ውድቀትን በትንሣኤ ማጣትን በበረከት ለውጥላቸው። በአንዱ ልጄ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ሰላምታ ይገባል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክለኛ ዛሬም ዘወትርም ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሉን የምታዝ፣ ሁሉን የምትገዛ፣ ሁሉን የምትመራ፣ ሁሉን የምትጠራ፣ የደፈረሰውን የምታጠራ፣ ጦርነትን በሰላም ሁከትን በመረጋጋት የምትለውጥ እግዚአብሔር እናመሰግንሃለን። መርከባችን አንተነህ፣ ካፒቴኑም አንተነህ፣ የተሳፈርነውም የምትመራንም አንተነህ። ማዕበልና ወጀብ አያሰጋንም፣ እኛንም ያስፈራን አንተን አያስፈራህም። ጌታ ሆይ ከምናምንህ በላይ ነህና እናመሰግንሃለን። የሁሉ ጌታ የሁሉ ብርሃን እስከ የማይባልልህ ከዘላለም እስከ ዘላለም ድረስ አንተ የሆንከው በእውነት ለህልውና መታጣት ለመንግሥት ሽረት ለቅድስና ድፈት የለብህምና አሁንም እናመሰግንሃለን። ዓይን ሁሉ የሚያስስህ ዓይን ሁሉ ማረፊያዬ የትነህ የሚልህ
عين هلو يمشا تغين تيم التاركا يفلقا وتق تغين تيم التاصرف يمن كرات ترمبر عنتنا يتمنى نون نقر سندر سبت ليلة من يوتي متال عنتا قن يدستا چنتكنهن نامسقن هلن ولون هم التيز جيتا هوي للتا بانتنو واي واي كميل كساسة نرو كالاكسو نات ارسما فواجت كان لبت مكرا بزلالم حيواتي سلاك اللالكن لكسو اتشنن بدستا هزن اتشنن بزماري سلالووتكو اهونا من نامسقن هلن يمتا هوا انتنا مت اتشالو بلا بونجيل دمسيان ناقر كان انتنا يمتا مت اهم تسفا انتنا ليلان نطبقم جيتا هوي اهونا من نامسقن هلن لمن غور رنيوچن لزيغاو مريوچن لحزن تنيو چاسنانين لما ياكو مهرانن اواكيوچن دتلكلن عبيتو هوي كمان غورا غور حيوات نفساچنن دتاوتا واندبتاچن مسغانان دتافلق زهتر مغزيابير تككلنو بميلكال معرف انديونلن انتايقاهلن قالهن كسماين دتلكلن ببقونتنا بره راهي دمسه زاريم من دلماده هندتان ناقرن كتاهوي انتايقهلن كانتي تنسا يتكدسن كانتي تنسا يبرتان كهيلهم يتنسا ابابنا قينتوني من رقت لغولارنا لقلتو جادرغتا كبرن زند انما لدهلن كدسنا يباري هنا كدسنا يركسوتن يمي كدس كدسنا يتواردوتن كفي ميادرغ كدسنا باروچ يهونوتن ينسان السراويت يميادرك كدسنا علاما كدسنا متريا كدسنا بهزب فيت يمنا يوم الكهنا ونا بونات نامسقنا هلن يتودرك كيتا اكزيابير هوي عندون بزوه درغة هزب تادرغة والله كما چرشا يجمرون كما جمريا كجمرو تبالاي تادرغة والله ساركولان تاياسا قاهم موتم دنبر هنا يملسهم كتا هوي هلون يمتتشل يليل لون اندال لحرق يمتترا كموتم لدتن مكتر يمتتشل عملاكنا باونات نامسقن هلن موتي هنون معنى نتاتشنن يوات سلاساتهن كودك نبس سفرا بمسكة لسلانسهن بكيدان فكر سلاتو داجهن ودبيت سلامتهن سمهن سلاساتهن سقهان دمهن مسلاب اللهن كان يغارا نورو بلا سلطمات سنكن باونات كيتا هوي نامسقن هلن بدج سلامي ميلن ناگن يهونال بابيتو غن يميقاب بزن ناگن يم كيتا هوي بابيتو يميقاب بزن ناگن يهونال سغاين بلو دمين تطو يميلن غن ناگن يم اندكن يمياسا درن ناگن يهونال لزلالم كان يغارا نورو يميل غن ناگن يم بونت يانتا ود كودوش بلاينو يانتا فكر كافكاريوش بلاينو ليو سلهونا ود ليو سلهونا فكره كني عملكو مهالي تلانتا يقبال بودكو تيكو موتيني متاستمر بتشاقرو تيتشو موتنم يمتانكا بمشباتشو كتر لا يالو تنم يمتمكر انتا كاچي انتا تنساي انتا مهاري انتا فراج هلو بهلو نهنا بونتنا مسقن هلن لجنات كلاياتش اللاي عند لبس يتكدد بن كبر كلاياتش اللاي يتكدد بن معرق كلاياتش اللاي يتكدد بن نقزاتشو زند يتفترو عراويتنا انسسات يمدر سراويت اللو يعمسو بنن دقنا يلجن السلطان ستة بمرو لاي يسمايون چمرة بميتا يو قزات لاي يما يتا يو قزات دربة أبابنا قينتون دوياتنا ناقانتنا نركت زند معرقنا سلطان سلستهن نامسقن هلن بابيته بيتشاس هون بلبهم منوريا سلاقين بركات بيتشاس هون سقاهنا دمهن ملنيا مبلار رقى سلستهن بونتنا نامسقن هلن يستهن نزامن لبركات عرقلن منن بنبدله بناتاكته بمرته بيكرتا بشارنتين دتالفن نصلي علن ترارات شنن بس مدلدلو
شلقوا عجنان ببركة ملاو على التعيال ننهلو بتسفى هنغو بمن نسمو كالم ببارك لنرو عجن مكدس لحقر عجن مفوس زاريهون نيا بالفترنو عندات جاستو عصو بالا درقن بتالم لاي لملمو درقا وهاو نتفى بلن نكو تالن عانتا قين بزو إياهي بزو كفاتا عجنان يسمى بلبات جلاي يمي بلا اللون يكفات دفتفي يمرمرك تمرنا اللهن بونتنا مسجن هلن يتو الدركو قيتا اقزيابير هوي اندو الدل جوتشي سلاكو التركن يمنقست وراشو تشارجة سلطافكن ببيتهم دقمو نتالل الزند ينن كفو زمن النالف زند بجوتشي تلا سلاسار رفكن قيتا هوي اننا مسجن هلن يتو الدركا ملاكوي كدوس قالهم بقيزيو نابا ساعتو سلم متلك اللن رواتشنن مرماري يعلن بطن مرشا سواكي هونون قالهن سلم متلك اللن ودس لهونو سلقيزيو ملك تهن نامسقن هلن كدا هوي سنقابا عبرها يقبا سنواتا عبرها نيواتا بمتنيات بمنقاتاتشن هلو سلال تليهن دزيار رقو يميتا قاقا وداج كلب ميا فكر سلالي لانك زيابي روي سمهي كدس يمنفسهن بركة لباريا وچند تلكلن يميا قلقلونن بسقان نابك برند تطبكلن لا قلقلو تاچن ميس اللايوتن يمكروتن بسطحاتشون اقرم دقمو يردوتن ياقزوتن بسمايا وينا بمراوي بركة عبيتون دتباركاتشو يسطحاتشون بقون اقرم دتاسن اللاتشو واداتشون ببركة بيتاچون بفوس لباچون بسلام منقداچون ببرحان اندتمولا نلمن هلن ينيان ما قلقلوت اسكمم تحت الدرس اندتاسنو يمي اسفل لغانن يمي قولن النقر بلجيه بأي يسوس كرسوس بلتقنا اندتمولو عبيتو نتايق هلن كان يهون منم تباب كان يهون منم چلو تايلن يانتا تباب يانتا مچال كان يهون ديهون عبيتو هوي በቅዱሳን በረከት ተባርከን ባንዱ ልጅ በጌታችን በኢየሱስ ክርስቶስ በርሱ ያለ ክብር ጸላንት ይገባል ከርሱ ጋራ ከመንፈስ ቅዱስም ጋራ ትክክለኛ ይሁን ዛሬም ዘወትርም ለዘላለም አሜን بسم الله وولد ومنفس قدوس أهدو واملاك آمين اجي كبور اجي قنانا ونتنيا فرده كأننا يهون عملاك كزيابير هوي نامساقنا هلن إيه قدم كلن سلاس كتلكن إيه رتا هلن قلب السلهون كلن إيه تال كلن سلاس هلفكن جيتا هوي مسكانا لانتا يهون سماتشن ناكليلاتشن ማይረጋችን ክብራችን አንተ ስለሆንክ የማትደበዝዘው እግዚአብሔር ምስጋና ለስም ይሁን እኔ ነኝ ብለህ የተናገርክ ያህዌ እኔ ነኝ ብለህ ያረጋጋህን መድን እኔ ነኝ ብለህ ሰላም ይሰጠህን የልባችን ወዳጅ እግዚአብሔር በእውነት ምስጋና ላንተ እናቀርብልሃለን አሁንም አንተ ከሆንክ መናወጥ በውከት መጨለሙ በማስተዋል መንገድ መዘጋጋቱ ነገሮቹ ስብስም ሆናቸው በእይታ ስር ከሆነ አቤቱ ባሪያዎችህን አሳርፈን አቤቱ ሆይ ማጥፋት እየቻልክ ስላኖርከን እናመሰግናለን ሰማይና ምድር ሁሉ ያንተ ሆኖ ሳለ አንተ ግን ትሁት አምላክ ነህ እኛ ቁራሽ ነገር ይዘን ብጣቂ ነገር ብናኝ ነገር ይዘን ያለን የተረፈን የሞላልን ሰውን እንቃለን በከንቱም እንታበያለን አቤቱ ሆይ ይቅርታ አድርግልን ወለጊዜ እና ምን ዘንድ ልባችንን ላንተ ብቻ እንሰጥ ዘንድ እርዳን አንተ ሁሌም ለኛ መልካም ስለሆነህ ደስ ተሰኛለህ እኛ ግን ላንተ መልካም ስላልሆነን በስጋ ውጊያ ያለም ኩንተላ የሰይጣንን ማሰናከያና ውጊያ አለብን ላንተ መገዛትም አልቻልንም በዚህ ምክንያት አዘንተኛ ነን እባክህ አይምሯችን ያርፍ ዘንድ ላንተ መገዛት ስጠን ጌታ ሆይ የተለያዩትን ሰዎች እንድታገናኝ የተጣሉትን እንድታስታርቅ
ኑሯቸው ትዳራቸው የፈረሰባቸው ቤትህን እንደገና እንድትሰራላቸው የተበተኑትን ልጆች እንድትሰበስብ ለስደተኞች ለጦማዳሪዎች በጦርነት ውስጥም ለሚያልፉ ወገኖች በጥላህና በግርዶሽ እንድታሳልፋቸው አቤቱ ሆይ እንለምንሃለን። ለረሃብተኞች አንተ ዛሬ መናን አውርድላቸው። ጌታ ሆይ ሰብሳቢ ላጡት ሁሉ አንተ ሰብሳቢ ሁናቸው። ያዘኑትን አጽናና፣ የተጨነቁትንም ሰላምህን ስጣቸው። ፍርሃት ፍርሃት ለሚላቸውም ዛሬ መረጋጋት ይሁንላቸው። የመበለቶች ዳኛ፣ የደሃ አደጎች ፈራጅ፣ የምስኪኖች ሞገስ፣ የድሆች አጥር እግዚአብሔር አንተን እናመሰግናለን። በልብህ የጻፍከን በመልካም ያሰብከን በብርሃን ስጦታ የጎበኘህን እግዚአብሔር በእውነት ምስጋና ላንተ ይሁን። ነፍሳችንን ከሚቀራመቷት ለሞትና ለእርድ ከሚያስቸኩሏት ከክፉ ገዢዎች ከአጋንንት ነፃ አውጥተ የርስት መያዣ ታላቁንና ብሩኩን መንፈስ መንፈስ ቅዱስን የሰጠህን ልባዊ ምስጋና እናቀርብልሃለን። ሁሉ ከአንተ ዘዝበታች ነው። ከሥልጣን የሚያመለጠ ግዛትና ጊዜ የለም። በሁሉ ጊዜና በሁሉ ቦታ ጌታ ሆይ አንተ አዛዥ ነህ። መከራችንን እንዳለፈ ፈሳሽ አሳለፍከው። ጥሩ ቀንና ዘመን ለባሪያዎች እያዘዝክ ነፍሳችንን ያሳረፍካት እግዚአብሔር ታውከን አድረን በማለዳ ስለ ተጽናናን፣ በማለዳም ታውከን በሰርክ በቃል ስለ ተረጋጋን፣ ያደረብን እንዳይውልብን የዋለብን እንዳያድርብን አንተ ማይበሉንና ወጀቡን ገለል ስላደረክልን እናመሰግንሃለን። ደካማ ስለምትሆን ልባችን አንተ ስላገዝካት ሐሳባችን ሊያመልጠን ሲል ምኞታችን ሊቆጣጠረን ሲል ፈቃዳችን ሞትን ሊመርጥ ሲል ተው ገና ነው ብለህ ወደ ራስህና ወደ መንግሥትህ ወደ ክብርህና ወደ ሐሳብህ ስለምራህን በእውነት እናመሰግንሃለን። እኛ ከጭቃ የተፈጠርን ጭቃ ላይ የተቀመጠን እጠበኝ የምንል አንድ ቀን ከስህተት የማንነጻ አዳፋ ልጆችህን ንጹሐ ባሕርይ የሆንከው እግዚአብሔር ስለ ተቀበልከን ከነ ቆሻሻ ልብሳችን አቅፈ ይሳምከን። የጠፋው ልጅ አባት ደጅ ደጁን የምታየው ለበደለህ የምትክሰው ጌታ ምስጋና ላንተ ይሁን። ብዙ ግዛቶች ታጥፈው ያንተ ግዛት አለ። ብዙ ነገሥታት አልፈው አንተ ግን በጌትነት ትኖራለህ። ይህን ሁሉ ክብርና ታላቅነት እያለ ወራዳና ትቢያ ከምንሆን ከእኛ ጋር ጉዳይ ስላለ ጌታ ሆይ እናመሰግንሃለን። ነፍሳችን ከምትሸሽበት በአባራሪም ከምትሮጥበት የት ልጠጋ የት ልረፍ ከምትልበት ነገር ሁሉ ዛሬ መድህን እንድትሆናት ድንቅ በሆነው ምክር ደግሞ እንድታሳርፋት አቤቱ እንጠይቅሃለን። የዘላለም አምላክ የስጦታዎች ሁሉ ምንጭ የበረከት ሁሉ መገኛ እግዚአብሔር በመልካም ስላሰብከን በፍቅር ስለተናገርከን በማሕሪ እጆች ስለዳሰስከን ደጃችንን አንኳኩተህ አላችሁ ሆይ ብለህ ስለፈለግከን ጓዳችንን አንጎዳጉደህ ጉድለታችንን ስለሞላህልን በእውነት እናመሰግንሃለን። ደጅህን ስንመታ ያልጨከንክብን ሰምተን እንዳልሰማ ያልሆንክብን በቀዳዳ አይተህ ድምፅህን ያላጠፋህብን ልጆቼ እንኳን ደህና መጣችሁ ብለህ ልብህንም ፊትህንም በርህንም ከፍተህ የተቀበልከን እግዚአብሔር በእውነት ከልባችን እናመሰግንሃለን። በምድር ላይ ያለን ስደተኞችን መጠጊያ ስለሆንከን የድንኳን ኑሯችን እንዳይጨልም የቃልህን ብርሃን ያበራህበት የድንኳን ኑሯችን እንዳይናወጽ የኑሯችንን ካስማ ያጠበቅ እንዳይጎልበት ጸጋህን ያፈሰስክበት እግዚአብሔር ስምህ ይቀደስ። ከፍ ከፍ ያልከው እግዚአብሔር ከፍ ከፍ ካልከው በላይ ከፍ የማናደርግህ እግዚአብሔር ትቢያዎቹን ልዑላን አፈሮችንም ደግሞ ልጆቼ ብለህ ስለ ጠራህን ምን እንላለን? ብቻ ተመስገን። የታወከውን መንፈስ ሁሉ የምታረጋጋ ያዘነውን ልብ ሁሉ የምታጽናና
በደስታ ዘይትህም የተቆረውን ፊት የምታበራ ጌታ ከባችን አንተ ነህ። ክብራችንም አንተ ነህ። ማይረጋችንም አንተ ነህ። የጦር ሜዳውም ድላችን አንተ ነህ። የመኖርም ትርጉማችን አንተ ነህ። የሞታችንም ማድራሻው አንተ ነህና እናመሰግንሃለን። ብዙ ዘመን አለቀስን፣ አንተም እንባችንን ከጉንጫችን ላይ አበስክልን። ብዙ ዘመን ተመረርን፣ ተመስገን የምንልበትን ደግሞ ሥራ አንተ ሠራህልን። ልጅነትን በወጣትነት፣ ወጣትነትን በጎልማሳነት፣ ጎልማሳነትን ደግሞ በሽምግልና ለወጥክልን። በዚህ ሁሉ ዘመን አንድም ገንዘብ ሳትጠይቀን በነፃ ስለወደድከን፣ ስለመራህን፣ ስለጠበቅከንና ስላከምከን በእውነት እናመሰግንሃለን። ያልመጡ ቀኖቻችን ሁሉ እያየህልን፣ ያልተሰራ አካሎቻችን ሁሉ ገና በማሕፀን ሳይከናወኑ እየጠበቅ ጊዜን እየመደብክ ከማሕፀን እስከ ዛሬዋ ቀን ድረስ በድንቅ ስለመራህን እናመሰግንሃለን። በእውቀት እየተደነቅ የማትጠፋ የሃይማኖታችን ፋኖስ ነህ። አንተ በቅዱሳን ላይ ዘወትር የምታበራ ፀሐይ ነህ። በንጋት መምሸት በቀትርህም ውድቅት ሌሊት የለበትም። እንዳበራ እንዳፈቀርክ የምትኖር ኃጢአተኞችን የምትወድ እግዚአብሔር ምስጋና ከልባችን እስከ አርያም ላንተ ይሁን። የሰጠህንን ሳንጠቀምበት ሌላ ያምረናል። በእጃችን ያለውን ሳናየው ሌላ እንሻለን። አንተ ግን በዚህ ሁሉ የማይረካ ፍላጎታችንን ስለታገስክልን ጌታ ሆይ እናመሰግንሃለን። አንተ ለተራበውም ለጠገበውም፣ ለወደቀውም ለተነሳውም፣ ለወታደሩም ለሎሌውም ታዝናለህ። ሁሉን የሚቀበል ልብ ስላለህ እናመሰግንሃለን። የሰጠህንን ዘመን በሰላም በክብር ካንተ ጋር አስፈጽመን። አስቡን ያሉትን በሰማያዊ መንግሥትህ በማይበርደው ፍቅርህ በማይረሳው ልብህ አስባቸው። በአማኑኤል ስምህ በተወጋው ጎንህ በፈሰሰው ደምህ በእንተ ማርያምም አሜን።